ጉዳዩን በሰላማዊ መንገድ ለመፍታት በተደረገው ጥረት ባለ 10 ነጥብ የስምምነት ሰነድ በቅዱስ ሲኖዶስ በኩል መስደቁንና ይህንንም ተከትሎ የቤተክርስቲያኗን ዶግማ ቀኖናና አስተዳደራዊ አንድነት ጥሰዋል የተባሉት ሊቃነ ጳጳሳትና መነኮሳት ከስህተታቸው መመለሳቸውን የሚገልጽ ደብዳቤ ለቤተክርስቲያኗ ማስገባታቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስ ገልጸዋል። የቀድሞ ጳጳሳት የሆኑት ንብሶ አቡነ ሳዊሮስ ስነሆን የፈጸሙት ሶስቱ አባቶች ማለት ነው። ይህንኑ ጥሪ ተከትለው ባለፈው ጊዜ ሶስቱም ወደ እናት ቤተክርስቲያናቸው ይቅርታ ጠይቀው ተመልሰዋል። በስምምነቱ ተራ ቁጥር 6 መሰረትም ለሶስቱም አባቶች ደሞዛቸው እንዲለቀቅ፣ ቤታቸው የታሸገው እንዲከፈት ተደርጎ ጠቅላይ ቤተ ክህነት ባለው ማረፊያቸው ይገኛሉ። ቀደም ሲል የተደረገውን ውይይትና ስምምነት መሰረት በማድረግ ለቀረበለት የይቅርታ ደብዳቤ ቅዱስ ሲኖዶሱ ዛሬ የውግዘት ውሳኔውን በማንሳት ምላሽ መስጠቱን አስታውቀዋል። ዛሬ በተደረገው የቅዱስ ሲኖዶስ ስብሰባ ሶስቱ የቀድሞ አባቶች እና አቡነ ሳዊሮስን ጨምሮ የሾሟቸው የይቅርታ ደብዳቤ ያስገቡትን ወይም እዚህ አንቀጽ 6 የስምምነት ሰነድ መሰረት ጠቅላይ ሚኒስትሩ በተገኙበት በተካሄደው እሱን አክብሮ የመጡት በዛሬው ዕለት ቀደም ሲል የተላለፈው ውግዘት ይነሳላቸዋል ማለት ነው። ቅዱስ ሲኖዶስ ዛሬ በሰጠው መግለጫ በብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ኤዎስጣቴዎስ እና ብፁዕ አቡነ ዜና ማርቆስ ጥር 18 ቀን 2015 ዓ.ም የተላለፈው ውግዘት ከዛሬ መጋቢት 21 2015 ዓ.ም ጀምሮ መነሳቱንና በቀድሞ የሊቀ ጳጳስ ስማቸው እንዲጠሩ አስቀድሞ ተመድበው የሰሩበት በነበረው የሥራ ኃላፊነታቸውም ሥራቸውን እንዲቀጥሉ ውሳኔ አሳልፈዋል። የስምምነት ጥሪውን ተቀብለው ጥያቄያቸውን ለቅዱስ ሲኖዶሱ አቅርበዋል የተባሉት 20 መነኮሳትም ውግዘቱ የተነሳላቸው ሲሆን በቤተ ክርስቲያኗ ቀኖና መሠረት ከዲቁና እስከ ቆምስና ባለው ማዕረጋቸው እንዲያገለግሉ፣ በምንኩስና ስማቸውም እንዲጠሩና በቀድሞ የሥራ መደባቸው እንዲመደቡ ተወስኗል። ለቀሪዎቹ አምስቱ ግን ወደ ቤተ ክርስቲያናቸው እንዲመለሱ አሁንም ጥሪ ተላልፈዋል። ይሁን እንጂ ከቀኖና ውጭ ተሾመው ነበር የተባሉት መነኮሳት በቅዱስ ሲኖዶሱ ያወጣውን የመመዘኛ መስፈርት ካሟሉ በመጪው ግንቦት ወር እንደሚካሄድ በሚጠበቀው የኤጲስቆጶሳት መረጣና ሹመት ተሳታፊ ይሆናሉ ብለዋል። እንደ አስፈላጊነቱ ከመካከላቸው በግንቦቱ የቅዱስ ሲኖዶስ ርክበ ካህናት ምርጫ የሚካሄድ በሚሆንበት ጊዜ ቅዱስ ሲኖዶስ የሚያወጣውን መስፈርት አሟልቶ የሚገኙ ካሉ ከመካከላቸው በውድድር ውስጥ ተሳታፊ ሆነው ምልዓተ ጉባኤ የሚመርጣቸው ከሆነ ይመረጣሉ ማለት ነው። ምእመኑም የቅዱስ ሲኖዶሱን ውሳኔ እንዲያከብር ጥሪ አስተላልፈዋል። የቀኖና ቤተክርስቲያን በሚያዘው መሰረት ውግዘት ተጥሏል። ውግዘቱን ደግሞ ቅዱስ ሲኖዶስ ሲያነሳ ህዝበ ክርስቲያኑ የቅዱስ ሲኖዶሱን ውሳኔ መቀበል፣ ማክበር፣ አባቶች በብልሃት በጥበብ በቤተክርስቲያን ስርዓት ስለሆነ ችግሮቹን የሚፈቱት በዚሁ አግባብ የተፈታ መሆኑን በመቀበል የቅዱስ ሲኖዶሱን ድምፅ መስማትና የምእመናን ድርሻቸውን መወጣት ይኖርባቸዋል ማለት ነው። ከሹመቱ ጋር ተያይዞ በተቀሰቀሰው ግጭት የሞቱትን፣ የአካል ጉዳት የደረሰባቸውን፣ የታሰሩትን፣ የመብቶች ጥሰት የተፈጸመባቸውን ጨምሮ በንብረት ላይ የደረሰውን ውድመት በተመለከተ ቤተ ክርስቲያኒቱ በህግ እየተከታተለች እንደሆነ አብራርተዋል። በዚሁ ችግር ምክንያት እስካሁን ድረስ በእስር ቤት የሚገኙ የቤተ ክርስቲያን የስራ ኃላፊዎች፣ ምእመናን፣ ወጣት የቤተ ክርስቲያን ልጆች እንዳሉ ይታወቃል። ትምህርት ቤተ ክርስቲያን በህጋዊ መንገድ መያዝ ያለባቸውን ጉዳዮች በጠበቆቹ አማካኝነት የህግ አካሄድ እየሄደች ነው። የሚከሰሱ የሚጠየቁ ይኖራሉ ተብሎ የሚታሰቡትን በሙሉ እነሱ በሙያቸው ደረጃ እየሄዱበት ነው። ስለዚህ የሀገሪቱ ህግ በሚፈቅደው መሰረት ተጠያቂነት የሚኖርበትን አሰራር ተዘርግቶ የተገደበት ነው ያለ። የታሰሩትም ሰዎች በተመለከተ እንደዚሁ ከእስር የሚፈቱበት ሁኔታ የማመቻቸት ስራ እየተሰራ ነው ያለው፣ በህግ እየተሄደበት ነው ያለው። ከዚህ ጋራ ጉዳት የደረሰባቸው የህይወት የመስዋዕትነት ጥናትነት የተቀደሉ ደሙ ንብረቶች፣ በአካል በስነ አምሮ የተጎዱ ወገኖችን የመደገፍ ወደ ኖርማል ህይወታቸው የመመለስ ሰፊ ስራ ይሰራል። ማን እንዴት ይረዳ፣ በምን ይረዳ፣ በምን ይደገፍ የሚለው በዝርዝር እየታየ ነው። እሱ እንደተጠናቀቀ ወደ ተግባር ይገባል። የወደሙ ንብረቶች እንዴት ተካት ያለባቸው፣ እንዴት ነው ወደ ግንባታ የሚገባው የሚለው ሁሉ በዝርዝር እየተሰራ ነው ያለ። በመላ ዓለም የሚገኙ ህዝበ ክርስቲያን በዚህ በጎ ተግባር የሚውል በርካታ ገንዘብ አዋጥቷል። ምኑ የመጨመር የማደራጀት ስራ በጠቅላይ ቤተ ክህነት እየተሰራ ነው። ሁሉም ቅድመ ዝግጅት ስራዎች ተጠናቀዋል። በቅርቡ ወደ ተግባር የሚገባባቸው ነው የሚሆነው። የይቅርታ ደብዳቤ አስገብተዋል። ውግዘቱም ተነስቶላቸዋል ከተባሉት አንዱ የሆኑትን ብፁዕ አቡነ ሳዊሮስ በእጅ ስልካቸው ላይ አግኝተን ለማነጋገር ብንሞክርም ከአካባቢው ወጣ ስላልኩኝ ስለ ጉዳዩ የማውቀው ነገር የለም የሚል ምላሽ ሰጥተውናል። በወሎ ዩኒቨርሲቲ መምህር የሆኑት ቀሲስ ዶክተር ይቻሉ አልጎሹሜ በቅዱስ ሲኖዶሱ የተሰጠው ውሳኔ የቤተ ክርስቲያኗን ህልውና የሚያጸና የምእመኑንም አንድነት የሚያጠናክር ነው ብለውታል። ነው አባቶቻችን ቤተ ክርስቲያን
እንዳት ተከፋፈል እሷ ለሀገር አንድነት ዋና ምልክት በመሆኗ እሷ ከተከፋፈለች ያገልሉና ማደጋ ይመጣል በሚል አባቶቻችን ይህን ታሪክ ይሰሩ እንደነበረ የቤተክርስቲያን ታሪክ በትክክል ያስረዳናል። አሁንም እነዚህን አባቶች በመምከር በማግባባት በፍቅር ወደ ቅድስት ቤተክርስቲያን እንዲመጡ በማድረግ ለዛሬ ጉባኤ በቅተው አባቶችም ወደዚህ ይቅርታ መጥተው በአንድነት እንዲሰበሰቡ ማድረጋቸው ቤተክርስቲያናችን እንዳትከፋፈል ከ3000 ዓመት በላይ የነበረው ታሪኳ እንዳይጠፋ ትልቅ አስተዋጽኦ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከአንድ ቀን በፊት ይፋ ባደረገው መረጃ ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት ሶዶዳ ወረዳ ሃሮ ባለወልድ ቤተክርስቲያን ውስጥ ህገወጥ ባለው መንገድ ሲመተ ኤጲስቆጶሳት ከተፈጸመላቸው 17ቱ የይቅርታ ደብዳቤ ማስገባት ቸውን አስተውቆ ነበር። ለአሜሪካ ድምጽ መስፍን አራጌ ነኝ ከደሴ።